ሳምንታዊ ሀገራችን እንደሰነበት ዝግጅታችን አሁን የጀመረ ሰዓቱ ልክ ቀትር በኋላ 2 ሰዓት ነው። በቻለ መጠን በሳምንት ውስጥ የነበሩንን ዋና ዋና ዜናዎች ለማጠቃለል እንሞክራለን። ብዙ ነገሮች ነበሩ፣ ብዙ ዜናዎች ነበሩ ማለት ይቻላል በሳምንት ውስጥ። በመጀመሪያ ፖሊስ በሰላማዊ ዜጎች ስልኮች ላይ መሰለሉ ጉዳይ ለመጀመሪያ ጊዜ በእስራኤል ታሪክ ትልቅ ሁኔታ አነጋጋሪ ሆኗል። እስካሁን ድረስ ግን ግልጽ የሆኑ ሁኔታዎች አይታዩም። ለማንኛውም በትልቅ ሁኔታ አነጋጋሪ ሆኗል። ይህ የሳምንቱ ዋና ዜና ነበር። በያዝነው ሳምንት እስራኤል በሶሪያ ክልል ጥቃት ፈጽማለች፣ አጸፋ ነው የመለስኩት ነው የምትለው። ምክንያቱም እንደሚባለው ሆኖ አንድ ሚሳኤል ወደ እስራኤል ክልል ከሶሪያ በኩል ተተኩሶ ነበር። አንድ የሶሪያ ወታደርም እንደሞተ ታውቋል። በሽሬም አካባቢው ከፍተኛ ሽብር ፈጠራ ድርጊት ሲፈልጉ የነበሩ 3 ፍልስጤማውያን ሽብር ፈጣሪዎች በያዝነው ሳምንት ተገድለዋል። ኮሮናን ስንመለከት ደግሞ የታማሚዎች በጽኑ የታመሙት ቁጥር እየቀነሰ መጥቷል ይባላል። ያም ሆነ ደግሞ አዲስ ዝርያ ተገኝቷል። ኦሚክሮን ነበር እስካሁን ድረስ፣ አሁን ደግሞ BA2 የተሰኘ ዝርያ ተገኝቷል። ይህም ሁኔታ እያሳሰበን ነው። ህዝባዊ በሚሰኝ ወይም ሆቅ ኤዝራሁት የተሰኘ ህግ በያዝነው ሳምንት የመጀመሪያው ዙር ላይ በክኔሴት ጸድቋል። የቀኝ ክንፍ ፓርቲዎች ጥምሩ መንግስት ውስጥም ያሉ ከጥምሩ መንግስት ውጭ ያሉት ይህን ህግ ደግፈውታል። ማለትም 72 የክኔሴት አባላት አካባቢ ደግፈውታል። በጣም ብዙ ነው። እንግዲህ በዚህ ህግ ፍልስጤማውያንን ከሌሎች አገሮች በማስመጣት ውህደት የመፍጠሩን ሁኔታ ለመቆጣጠር የወጣ ህግ እንደሆነም ታውቋል። ወደ ኢትዮጵያ ስናልፍ አልፎ አልፎ ጦርነቶች መካሄዳቸው እንደቀጠለ ነው። በተለይም በአፋር አካባቢ እንዲሁም በምዕራብ ኢትዮጵያ ክፍል በወለጋ አካባቢ። ይህ በዚህ እንዳለ ከአፍሪካ ህብረት ስብሰባ የቀሩት ማለትም አዲስ አበባ የቀሩት ምክትል የተባበሩት መንግስታት ማህበር ዋና ጸሐፊ ብቻቸውንም ከአማራ ክልል አመራሮች ጋር በመሆን በአማራ ክልል በኋላም ከፕሬዚደንት ሳህለ ወርቅ ጋር በመሆን በሶማሊያ ክልል ስለደረሰው ድርቅ እንዲሁም ወደ አፋር በመጓዝ በጦርነቱ ስለተጎዱት ኢትዮጵያውያን ምልከታ ፈጽመዋል፣ ማለትም ተመልክተዋል ማለት ይቻላል። ገምግመዋልም። ከዚ በኋላ እንግዲህ ምን አይነት አስተያየት እንደሚሰጡ ለማወቅ እንችላለን። ለማንኛውም ይህ ሁኔታ ጥሩ ሁኔታን ያሳያል። ሄደው በእነዚህ 3 ቦታዎች የተፈጠረውን ችግር የመመልከታቸው ሁኔታ የሶማሌ ክልልና ሁላችንም እንደምናውቀው ከሆነ በቦረና ደግሞ በኦሮሚያ ክልል ድርቅ ከፍተኛ ጉዳት እያደረሰ ነው። ወደ ውጭ አገር ዜናዎች ስናልፉ ዩክሬን የሳምንቱ የመወያያ ርዕስ ነበር። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ሞስኮ ድረስ በመሄድ ከቭላዲሚር ፑቲን ጋርም ተገናኝተው ተወያይተዋል። እስካሁን ድረስ ግን ምንም አይነት መፍትሄ እንዳልተገኘ ለማወቅ ተችሏል። ኢራን አሁንም የኒኩሌር ጦር መሳሪያ ለመገንባት ፍላጎት እንዳላት እየዛተች ነው። ያሞኔስ ድርድሩ እንደቀጠለ ነው። ይህ በዚህ እንዳለም ደግሞ አዲስ ረጅም ርቀት ተምዘግዛጊ ሚሳይል መገንባቷን ይፋ አድርጋለች። ይህ ሚሳይልም የረጅም ርቀት ሚሳይል እስራኤልም ይደርሳል፣ የአሜሪካ ጦር ሰፈሮችንም ሊጎዳ ይችላል። እነዚህ ናቸው እንግዲህ ሳምንቱ ዋና ዋና ዜናዎች የነበሩት። የምንከፍተውም እንደተለመደው ሳይሆን ዛሬ ለየት ባለ ሁኔታ የፖሊስ የፈጸመው ጉዳይ ሁላችንም አስቀድመን ተናግረናል። ከዚህ በተረፈ አዲስ ገቢዎችን ተጨባጭ ሁኔታ በማስመልከት ከፍተኛ ፍርድ ቤት ያወጣውን ጊዜያዊ ማዘዣ በማስመልከት እርግጥ ይህ የሆነው ያለፈው ሳምንት ነው። በያዝነው ሳምንት እሁድ የአዲስ ገቢዎች ጉዳይ ሚኒስትር ወይዘሮ ፒኒና ታመኑ እሸቴን ወደ ስቱዲዮ ጋብዘን ነበር። እነሆ ፒኒና ታመኑ እሸቴ፣ ጤና ይስጥልኝ፣ እንኳን ደህና መጣችሁ። ጤና ይስጥልኝ ፋሲል፣ ጤና ይስጥልኝ ጋቢ። ጤና ይስጥ ጋቢ። ማው በውይይቱ ይሳተፋል። ፒኒናን ተመልካቾቻችን ዛሬ የጋበዝንበት ዋናው ምክንያት በትላንትና ሁለት ከፍተኛው ፍርድ ቤት ለጊዜው እስከ 28 ቀን ድረስ ከኢትዮጵያ የሚመጡትን ወገኖቻችን ጉዳይ የማገዱ ሁኔታ ነው። ፒኒናን ይህ ጉዳይ በጣም እንዳበሳጫ ትላንትና ባወጣችው መግለጫ ላይ ገልጻለች። ፒኒና ተናግሬ ያለው ትላንትና መግለጫ አውጥተሽ ነበር፣ ጉዳዩ በጣም አናዱሻል፣ አበሳጭቶሻል። እንደማየውን በዚህ መምሻላ ትትቆም 8 ወር ነና አሁን ተዚች መምሻላ ገና ዋናው ነገር ያልኩይ በራሴ ለህዝቡ ቃላት የገባሁን የእኛን ወገኖችን የቀሩትን በበኋላ ለማምጣት ይሄን ለፍቼ 5 ወር የሚሆን ባጀቱን በሚበልጥ በሚሊያር ግማሽ ሚሊያርድ ሸክል የሚበልጥ አገኘው 570 ሚሊዮን ሸክል
ያንን ባጀት ወስጀ ወደ መምሻላ አጥደከ ሁላቸውን ያውም አንዳንዶች ለምንናመጣቸውን ትይሉ የሰደብኩ ነኝ ተመምሻላ ያንን ነገር ያጸደኩ ሁላቸውን እንዲያመጧቸው ልጆች ሆቶች እናቶች አባቶች የቀሩትን ይሄ ተጸድቆ ተፈጽሞ መንግስቱ ፈጽሞት አሁን ክፉሶች ክፋት ያለባቸው ተከፍተኛ ፍግ ቤት ፍርድ ቤት ሄደው ይሄ ከለክሏቸው እንዳይመጡ ብለው እኛ አሁን ተዴሞክራሲ አገር ነን ተዴሞክራሲ አገር ሰው ፍርድ ቤት መሄድ ይሆንለታል እነሱ ይሄን አቁሙታይ ብለው ፍርድ ቤት ይቀርቡ እኛም ሚኒስተር የህግ ሚኒስተር ጊዶን ሳር ሚኒስተር ምሽ የፕኒም ሚኒስተር አየለ ቻኬል እናንተ ብቻችሁን የሚስራዳ ፕኒም መልሱን አትሰጡ እኛም መልስ መስጠት ፈልጋለሁ ደሞ የጠቅላይ ሚኒስተር ህግ ጠበቃ እነሱም መልስ ይስጡ ሁላችን እንድንታገል መንግስት አንድ ላይ ነው ወሰደ ሰላም አንድ ላይ እንድንታገል ነው የፈለግሁኝ ይሄ ነገር ስለዚህ ብለን ወደ ህግ ቤት ሄደን ትንሽ አንድ ወራት ስጡና ጥሩ አርገን እናዘጋጅ መልሳችን ለምን መንግስት የተፈጸመው ህግ ቤት ፍርድ ቤት መግባት የለባችሁም ልንላችሁ ግን ትላንትና ፍርዱ የፍርድ ቤቱ ዳኛው አይመጡም ቲል ለሁለጊዜም አይደል ለዘላለም አይደል እስከ 28 ድረስ ነው እስከዚህ ወር መጨረሻ አዎ ላንድ ወር አይመጡም ቲል ያስነደዱኛል የበሽቃል ለምን እንዴት ጦርነት ያየነ ሰው መከራ ያየ ምግቡ ያውም ውድ ሆኗል ስለ ኮሮና ከኢትዮጵያ ስንቱ ነው ብዙዎች በተሰብ የደወሉልኝ ለውላው ያውም ቴሌፎኑን ማንሳት አይሆንልኝም መስራት አለብኝ እንዴት እነዚህ መከራ ያዩ እንደዚህ ታረጋለህ ብዬ ወቀሰቸዋለሁ በውላው በቴሌቪዥን በራዲዮም በኢቶንም ውላውን በጋዜጣ የኛን መልስ ሰጥቻለሁ ሙግት በጣም አልገባውም ሙግት ለምን ገና ፍርድ ቤቱ ገና እስከ 28 ድረስ እስከ 28 ድረስ ደሞ ቀም እንዳይዙ ብዬ በመላ መልሴን ሰጥቻለሁ ትላንትና ሚኒስተር የህግ ሚኒስተር ጊዶን ሳር ተናገረ በተሎ ዛሬ ማልዳ ዋኖች የህግ ጠበቃ የዚች ሀገር የመምሻላ የመንግስት ህግ ጠበቃ ጥሩ አርገው ይፈጽሙ እጻ ምክር ወስደው ሂደው ይማጎቱ ተህግ ቤት እነዛ ክፎች ሰዎች የከሰሱት ወደ ቤት ሄዱ ምን ያዛቸው እነዛ ሰዎች ምን ያዛቸው አንዳንዶች ዘረኞች ፈረንጆች ግን ኢትዮጵያዎች ለምን መከራ አያዩም የእናትን ባያዩም የአባትን ባያዩም ሰው ተለያይቶ በዚህ ሁለት ሀገር ጦርነትን አያዩም የኛ ወገኖች የቀሩትን ትንሽ ዝም ማለት ያስፈልጋል እኛ ሚኒስተር ነኝ እኛ አውቃለሁ ውቀት አለኝ እግዚአብሔርም ይረዳኛል ምክር ሰማለሁ እኛ መጥቼ የታገልኩትን ለማውደቅ ነው የሚፈልጉ እንዴ በነገራችን ላይ ይሄንን ከሁለት የነጮች ድርጅቶች ጋር ለከፍተኛ ፍርድ ቤት አቤቱ ተቀረቡት አቶ ባቦ ያቆብ አቶ አብርሃም ይርዳይና አያናው ሰንበቱ ናቸው ፕሪናም ያለችው ነው አባባለው እንዴት ከብረሰባችን ውስጥ ከብረሰባችን በጣም ይገርም ነው አይደል እንዴ በህክል አንደኛ ይሄ ነው ሁለተኛ የኔ ጥያቄ ምንድነው ወይዘሮ ከኛ ጥያቄ ገና ታንደስ አንድ ነገር መጨመር አለ በዚህ አርገስታ ያይዘ ግን ለህዝቡ እና ለህብረተሰብ በሙሉ ለቤተሰቦች ምቆዩት የመከራ ያዩ አይዟችሁ የታገልኩኔ አንለቃችሁም እኛም የህግ ጠበቃ አውቃለሁ እኛ ህግ ጠበቃ ነው ተማርኩኝ ተመንግስቱ ጋር ተመምሻላ ጋር ዋናውን ህግ ጠበቃ ወስደን ወደ ፍርድ ቤት ቀርበን እናንተ መግባት የለባችሁም በዚህ ነገር እንላችኋለን እና በእግዚአብሔር እርዳታ እንቆያለን ውጤት ጥሩ ውጤት እንዲሆን የኔ ጥያቄ ምንድነው አሁን እናንተ ሁለት ወር ተሰጥቶ ነበር የከፍተኛው ፍርድ ቤት ባጋት ሁለት ወር መንግስት ለዚህ ለክሱ ምን ላይ ስጡ ብሎ ሁለት ወር ሰጥቶ ነበር በዚህ ጊዜ መልስ መንግስት ማዘጋጀ ስላልቻለ ነው እንደገና ሌላ አንድ ወር ተጨማሪ የጠየቀ አሁን ደግሞ ፍርድ ቤቱ
ይሄን አንድ ወር ተጨማሪ ሲሆን ነው እንግዲህ አይ በዚህ አንድ ወር አታለው ምናልባት ሊያመጡ ነው ሁሉንም ብሎ አሁን እገደ የጣለ እና በዚህ ላይ የናንተ ችግር አይደለም የመንግስት ችግር አይደለም ከልነ ግን እኛ ሚስራዳ ፕሪም ብቻውን መልስ እንዲሰጡ አልፈልግሁ መልስ እነሱ ብቻ መስጠት የለባቸው ትክክል ነው ይረዳለው ግን ሁለት ወር ባንድ ላይ ሆናችሁ መልስ ለመመለስ አልቻላችሁም ወይ በመጀመሪያ ይሄን ነገር ለማስረዳት አለብን ነበር ያን ማን መልሱን ይሰጥ ሚሳዳ ፕሪም ቲባል እኛ ሚሳዳ ፕሪም ብቻውን መልስ አይሰጡም ሁላችን አብረን መታገል አለብን ይሄን መልስና ይሄን ምክር ሰጥቻቸዋለሁ ይሄም ትክክል ነው ህዝቡንም ብትጠይቅ ሚስራዳ ፕሪማ ይታገልልን ብቻው ነው የሚልህ ስለዚህ ዳኛው ምን እንዳልከው አውቆ ዝም ብለው ግዜውን ሊመዙ ወይ ሊያመጧቸው ብሎ ስለዚህ ይሄን ትላንትና ቆረጠ ግን አይዟችሁ አንድ ወር አለን እንተገላለን ደሞ ዛሬ ማልዳ የተፈጸመው መጥተን ገና ያው ማሁን በሚመጣው ሳምንት ታግለን በፊት ምንለው ይሄን ያቆምሆን በፊት አውጣው ተፍስቲክዚ ሰርዘው ይሄን ነገር ለታቀርቡ ነው አሁን አይቷል ለታቀርቡ ነው አው ለናቀርፍ ነው በፊት ይሄን ሰርዘው አይቀበልም አታውቅም ተኢትዮጵያ ብናከብርህም ዳኛ ተኢትዮጵያ ያለውን ችግር አያውቅም ስለዚህም በቴሌቪዥን በራዲዮ በጋዜጣ እነሱ ሁላውን ይሰማሉ ስለዚህ ነው አትላንቲና ቃላተን ኃይለኛ ቃላት ነው የተናገርኩ ኃይለኛ ቃላት ነው የተናገርኩ ያከበርኩ ግን ኃይለኛ ቃላት ነው ያልኩ ሰውየውም ዳኛውም አይቷል ስለዚህ በእግዚአብሔር እርዳታ ያንን ያስፈጸምኩትን የተወሰነውን የመንግስት ቃላት ባንድ ቃላት ሁላው ነው ይምጡ የተባለ በጀቱ 3000 ነው በጀቱ ያገኘው ለ3000 አሁን ያውም ተአቪግዶር ሊበርማን ጋር ሚኒስተር የገንዘብ ሚኒስተር እሁድ ተገኘኝቸው 5000 ነው 2000 ጨምረህ ገንዘብ ስጠይ 3 ሚሊዮን እንድትጨምር ይሄ ተፈጽሞ አይደለም ተሱ ጋር አሱ ስስታም አይደለም ገንዘብ አይሰጥም ተኛ ጋር ስስታም አይደለም ለምን በመላ እኔ ያዲስ ገቦች ሚኒስተር ነኝ የራሱን ጥቅም አለው እሱም እንትን አለን ያ ኸሲም ቶቪም አው ግንኙነት አለ ጥሩ ግንኙነት አለ ጥሩ ግንኙነት አለን እኛም ለሮሲሞች እረዳለሁ ለጣፋቴ ወዲ እረዳለሁ ለሁላ አዲስ ገቢ ይረዳው እሱም ያየ እቺ ሚኒስተር ለሁላው ነው መተዳ ያለ ለወገኑ እረዳለሁ ስለዚህ ምን አልኩት ግን ለሁላው ይረዳው የኛን ወገን አትጉዳ አትጎዳም ገንዘቡን እንድትሰጠኝ ስለዚህ ባጀት አንተ ታውቀበታለህ ጋቤ የፋሲሌም አንተ ታውቃለህ 570 ሚሊዮን ሸክል ተዛሬ አልተሰጠም አሁን ወደ ጥያቄው ስንመለስ አሁን መለው ምንድነው ትላንትና ከፍተኛው ፍርድ ቤት ያወጣው ማገጃ ይሄ በመንግስት ውሳኔ ጣልቃ መግባት ነው ይሄ የበለጠ እናንተ መንግስትን ነው አሁን እኮ የበለጠ አሁን ዝቅ ያደረገ እና ሚኒስተሮች በሙሉ ጠቅላይ ሚኒስተሩ ይሄ አማችሁም አያማው መንግስት አላምንም እኛ እንደማየው አላምንም ቲፈጸም እኛ እንደሚመስለው ወደ በኋላ ይሄዳሉ ፍርድ ቤቱ ዋናው ፍርድ ቤት እነሱ የጸደቅ ጸደቅ ምንድነው የሚባል ፍትህ ለማምጣት ነው የነሱ ስራ እነሱም መንግስት ማክበር አለባቸው ደሞ የኛ ሰው ያውቃሉ ችግሩን እኛ እንደምንመስለይ የኛን መልስ ነው የሚቀበሉ እና የመንግስቱን ፍጹም ነው የሚቀበሉ ኦኬ ይሄ በዚህ እንዳለ እንደምንመስለኝ ቆነ ለምሳሌ ወደ ኢትዮጵያ ሄደው ምርመራና ጥናት የሚያደርጉት ይሄዳሉ አይደል ያ ያግዳቸው ላንትና በቴሌፎን የተቀበልኩኝ መልስ የሳጋት አፕኒም አየለቻከድ ተሷም ጋር ተነገራቸው መላ እንናገራለን እሱ አለሺ በህግ ቤቱ ፍርድ ቤቱም እንደዚህ ቢል እኛ ሰዎችን ልሰድነይ በሚመጣው ሳምንት እሰዳለሁ እኛም አመሰግናለሁ ነው አልኳት የሶክኑታ ይውዲት ሰው ሂደዋል ተዛለው ያለው እኛም ሁለት ሰው ባጀት ተጫለው ለመጨመር ያንቺ ደግሞ መስራ ቤት ሰጥቷል ሁለት ሰው ባጀት አራት እንዲሆን በተሎ እንዲሰሩ ይሁላ እንቀጥላለን አናቆም ስራችን እዚህ ላይ ደግሞ አንድ ግን አንድ ነገር እሺ በዚህ ሳምንት እኛ ካቢኔት የሚባል የመንግስት
ስብሰባ እኛኔ መሪው ሊቀመንበሩ ያዲስ ገቦችን ተዛሬ ባጀት ተመርካዝ ክሊታ ለእንዲወጡ 280 ሺ ቀበሉን ነበር የተወለዱባቸው የተዳሩት የተወለዱላቸው ልጅ ይሄን አይቸጥሩ አርጅጋይች እኛ እንዴት አላጋጭናቸው ብዬ ይቺ ሀገር አላጋጭናት ይቺ መንግስት ብዙ አመት አላገጠዋቸው ለምን 280 ሺ ግን ተዚህ ሀገር ትገቡ ምን ይላሉ ላንድ ራስ 100 ሺ እንዴት ነው አምስት ልጅ ያላቸው እንዴት 280 ሺ ብቻ የሚቀበሉ ብዬ ተከራክሬ ወደ 480 ሺ አሰቀለነዋል ባጀቱን ለቤት መግዚያ አሁን ይሄን ባጀት ወሰዱተይ እኛ አሁን ሰለሁይ ተሚኒስተሩ ወሰዱትና ቤት ግዙ 480 ሺ ደሞ ወጣት እተዛሬ ትንሽ እርዳታ ይቀበሉ ነበር ግን ሁላውን ባንድ ግዜ ስጡ ነው ትሏቸው ቢሉ ነበር ግን አሁን ደሞ ይሄን ባጀት ባንድ ላይ ይቀበላሉ ባንድ በሚገባ ፍኒና በጣቢያችን በ140 በፌስቡክ ገጻችን በሚገባ እናስተጋባለን ሰው ወስዶ 480 ሺህ ቤት መግዛት ይችላል አሁን ይወሰዱት ለምን በሚመጣው እንዴት አርገው የላ መንግስት እንዳይለውጥ አይታወቅም እና ብዙ ውጤት ነው ያገኘነ በዚህ ነገር እና በሌሎች ነገር ያውም የስቱደንትም እተዛሬ መከራም ያዩትን ቃላታቸውን ሰምቻለሁ የሁለተኛ ዲግሪ በመጀመሪያው አመት ይቀበሉ ነበር ባጀት እርዳታ በሁለተኛው አመት አይቀበሉም እንሄን ደሞ መፍቻ ልናገኝ ነው ትላንትና ተዋናው ጋር ሊቀመንበር የዩኒቨርሲቲ የሁላው ሀገር አላፊ ተናገሬ ይሄ ነገር አትጉዷቸው የኛን ስቱደንትም ገንዘብ ስጧቸው ናልኩ መጨመሩዋለ ያጠቃለልን ነው አዝላ ያለው ምንድነው ከእንትኑ ከተማሪው በተማሪዎች ጉዳይ ዩኒቨርሲቲ በሚማሩት ጉዳይ ብዙዎች ከትምህርት ገበታ ሆነ እየወጣነ ነው ምክንያቱም ማላግ ወይም ደግሞ ወደ ማሮም ይሰደናል ማሮም ደግሞ ከዚያ አይሰጠንም ይልጋ ሁልጊዜ ና ውጣ ወረድ ይሄን አምጣ ይሄን ጣል ይሄን ነው ያኔ ሰዎቹ ምንድነው ልጆች መማሪያም ፈልጉታ እንደንዴ ተስፋ ቆርጠው ይተውታል እኛ እንደምንኛ ትላንትና ቁጥሩን ሁላ ስንት ይተማራሉ ስንት አይተማሩም ስንት ናቸው አንድ ዲግሪ ስንት ሁለት ዲግሪ የን ሁላ ጥሩ አርገ ዝርዝር አርጉልኝ አልኳቸው አይቻለሁ አሁን ያለና 1600 ስቱደንት ገንዘብ የሚቀበሉ ሁለት ታይቀበሉ ቀሩ ለምን ለዚህ ሁለት ብላችሁ ለምን እነዚህን ሁለት ጎዳችሁ አልኳቸው ለምን ወላጆቻቸው 25000 ነው በወራት የሚቀበሉ አሉኝ ለሁለት ብላችሁ ስማችሁን ታጠፋላችሁ አልኳቸው በመላ ሄን አውርዱት ለሁላቸው ኢትዮጵያ መስጠት አለባችሁ ለሁለተኛ ዲግሪ ችግሩ የነበረ እንዳልኩቴ ለአንድ አመት ብቻ ባጀት ይሰጡ ነበር አሁን እርዳታው ደግሞ መፍትያ ተገኝቷል ለሁለት አመት ሊሰጡ ነው ገና የቆየው ነው እንዲፈረም ሁላው ነገር ግን እኛ ራሳችን በራሳችን መታገል አለብን ለኛ ውጤት ማምጣት ስለዚህ ነው ለቀመንበር ወሰድኩኝ ለካቢኔት የአዲስ ገቦች የአዲስ ገቦች ብቻ ሳይሆን በመጣወራት በዚህ ሁለተኛ ወር ሮሻ መምሻላ እናኛ ኮሚቴ አብጅተናል ለኢትዮጵያ ለህብረተሰብ በሙሉ እንዴት አርገን እርዳታ ለማምጣት እንደነበረው ከዳፋዳል ሽሉ መታፊ ይሄ አናሁም ከንሲም የሺቫ ለመጀመሪያ ጊዜ ተዛ የሹካ አፎር ልጆቻችን የሚጎዱት ትልቁ ጥያቄ እሱ ነው። እኹም ሹካ አፎር የጥቁር ገበያ ነው እንዴ? የጥቁር ገበያ ልጆቻችን ገንዘብ ይወሰዱ ተበደሩ ስንቱን ወላጆች መከራ ያገቡ ይሄን ነገር ምሽራውን ሁላውን ልናመጣል ነገር ነው። መፍትያ ለማምጣት ስንቱን ይሞትብናል በዚህ ነገር ደሞ በሌሎች ነገር ለዘርነት ነገር ችግር ለልጆቻችን ተዚህ ያሉት እንዴት አርገን በጠቅላይ ሚኒስትሩ የኔ ይደግፋል በትምርት እና 40 ሚሊዮን ይገድፋል እኛ ተጠቅላይ ሚኒስተር ጋር ብዙ አመት ነው የሚያውቀኝ ያውቃል ተጋላሉ ተኝ ጋር አይጣሉ ተመምሻላ ለምን ያውቃሉ እኛም ቆም በልቤ ነው ምቆም ለራሴ ማለት ለህዝባችን ያውቃሉ እኛ እንባ ያወጣ ነው የሚያዩ ደሞ አልፈራም የኛን መምሻላ ወገን ሚጎዳ እኛ ተነሱ ጋር ቁጫለለ አምፕኒና ግን ጠቅላይ ሚኒስተሩ እና ጠቅላይ በነትን ቃል ሲገባ አስፈርመሽ ውሰጅ ወዲው
ሰው ባይስፈርም አንዳንድ ጊዜ ይፈራሉ። አይውደዱኝ ቢፈሩ ይሻለኛል። ለምን? ለራሴ አልመጣሁም ለህዝብ መገለገል። ሁለተኛ ደግሞ ሁላችሁ እንደምናውቀው ፕኒና ያው ምክትል ሊቀመንበር እንደማለት ነች። ፓርቲዋ ሁለተኛ ተራ ቁጥር ያለች ነች። ስለዚህ ኃይል አለች። ይሄን ነገር ያቃሉ አይደል እንዴ? ናሆን በዝጋ በረዳታ በትግስት ግን በተሎ ደግሞ ውጤት እናያለን፣ መፍትሄ እናገኛለን። በዝጋ በረዳታ አው ምጨመሩ አለ ለተመልካቾች ማስተሰረ መስጫው አለ። በመጀመሪያ ለማመሰገን እንፈልጋለሁ እዚህ ትትጠሩ ለመምጣት ለኛ ደግሞ ለህብረተሰቡ በሙሉ ብዙ ነገር ለማስቀረብ ያስፈልጋል። አንዳንድ ጊዜ ብዙ ባልናገርም በራዲዮም በቴሌቪዥንም የሰራሁ ነኝ። አይምሰላችሁ ባልናገርም አትሰራም አይምሰላችሁ የሰራሁ በቀን በቀን የተከታተልን የታገልኩኝ ከሚኒስትሮች ጋር ደግሞ በመላ ነው ደግሞ በአንዳንድ ጊዜ በሙግት ነው። ግን በእግዚአብሔር እርዳታ ውጤት ተዚች መምሸላ ውጤት አልባ አልወጣም። ይሄ ቃላት ገብቻለሁ፣ ይሄን ቃላት ወስናለሁ። ፕሪና ተመምሸት የአዲስ ገቢዎች ጉዳይ ሚኒስትር በእስራኤል ካቢኔ በጣም አመሰግናለሁ። ስለያችን አመሰግናለሁ። አዛት ገቢ አመሰግናለሁ። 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 ስለ ቅንብሩ ባልደረቦቼን አመሰግናለሁ። ማስተዋወቂያ ከማስተዋቂያ ተመልሰናል። ፖሊስ የኗሪዎችን የዜጎችን ስልክ የመሰለሉ ሁኔታ በያዝነው ሳምንትም ከፍተኛ ሁኔታ ማነጋገሩም ይታወቅ ነው። ለዚህም ሲባል እስቲ ያለውን ተጨባጭ ሁኔታ እንዲገመግምልን የህግ ጠበቃ ይስሐቅ ደሴንም በያዝነው ሳምንት በማክሰኞ የቀትር ዋለት ዝግጅታችን ጋብዛ ነው ነበር እነሆ። እጥክ እንግዲህ ይሄን ዜና በሰማህበት ሰዓት ይሄን ጉዳይ በሰማህበት ሰዓት ምን ተሰማህ? በመጀመሪያ ደረጃ ያው እንደማንኛውም ዜጋ በጣም የሚያስቆጣ አጸያፊ ፍርሃት ነው። ምክንያቱም ፖሊስ ህግ አስከባሪ እንጂ ህግን የሚጥስ አካል መሆን የለበትም። የሚጠቀምባቸው መሳሪያዎች መንገዶች በሙሉ ህግን የተመለከቱ መሆን አለባቸው እና ይህ ፍርሃቱ በጣም አጸያፊ እና በጣም የሚያስቆጣ ሆኖ ነው የተገኘው። ምክንያቱም ማንኛውም ዜጋ የመንግስት ሰራተኛም ሆነ መንግስትም ሆነ አደባባይ ወጥቶ ሰላማዊ ሰልፍ የሚያደርግ በሰላሙ መንገዱ ህጉን ጠብቆ መስራት ያለበት ስርዓት መሆን ነበረበት እና የሆኑ ግን እንደተገነዘብና እንደዛ አይደለም። እንደ ማንኛውም ማፊያ አለ አይደለ? እንደ ማንኛውም ድርዬ ስርዓት ሆኖ ነው የተገኘው። ጋቢ እንግዲህ ጠበቃ ይስሐቅ ደሴ፣ ይህ ነገር አዲስ ነው እንዴ? ፖሊሶችን እስካሁን ድረስ በምናይበት ጊዜ ባላቸው እንቅስቃሴ፣ በተለይ በእኛ ህብረተሰብ በወጣቶችን በተገደሉት እና በእነሱ በሚከፈቱት ፋይሎች ስንመለከት ሁሉም በውሸት የተመሰረቱ ናቸው። አብዛኛው ደግሞ ህግን የጣሰ ነበረ እና ይህ ለእኛ አዲስ ነው። የአሁኑ ሁኔታ ትንሽ ለየት ይላል። ምክንያቱም ማንኛውም ፖሊስ የሚሰራቸው ስራዎች ህግን በሚያሰጥንበት ጊዜ ህግን የተመረኮዘ መሳሪያዎች እየተመቀበ አለበት። ማንኛውም ፖሊስ ለምሳሌ አንድን ሰው ለማሰር ከፈለገ በቂ መረጃ ካለ፣ መሰረት ያለው ጥርጣሬ ካለ ያው ያን ሰው ማሰር ይችላል፣ ማገት ይችላል። ግን በአንዳንድ አጋጣሚዎች አንድን ሰው ለማሰር ወይም አንድን ሰው ለመቆጣጠር ከፈለጉ ግዴታ ለፍርድ ቤት ሄደው ማመልከቻ በማቅረብ የፍርድ ቤት ትዕዛዝ ማግኘት አለባቸው እና የአሁኑ ሁኔታ ምንድን ነው? እነሱ የሚጠረጥሩ ሰው ካለ ህጉ እስከፈቀደላቸው ድረስ ያንን ሰው መከታተል እና መቆጣጠር ይችላሉ። ግን ቢያሁን ድረስ የተደረገው ይሄ እኮ አንድን ሰው ሆን ብለው ገና እንኳን ህግ ጥሷል ተብሎ ሳይጠረጠር ያን ሰው ልክ እንደ ስለላ አድርገው ነው የተጠቀሙበት። ለምሳሌ አንድን ሰው ለመወንጀል ከፈለጉ ያን ሰው ስልኩን በመጥለፍ ምን እንዳደረገ ከማን ጋር እንደተገናኘ ምን እንደሰራ ምን እንዳልሰራ ሁሉ ማወቅ ይችላሉ። ይህንን ለማድረግ አንድ ሰው ወንጀል ሰርቷል የሚል ጥርጣሬ ካለ ፍርድ ቤት ሄዳችሁ የፍርድ ቤት ማዘዣ ካላችሁ ያን ሰው ስልኩን መጥለፍ ትችላላችሁ። ያ ሰው እንደሚሰራ ባላችሁ
ቴክኖሎጂው በፈቀደላችሁ መሳሪያ መሰረት ያን መጠቀም ሲያለችሁ አሁን ግን ያ አይደለም የሚሆነው። እንግዲህ ከዚህ ላይ እኛ የምናየው አሁን ፖሊስ ወንጀል እየፈለገ ሳይሆን ወንጀል እየሰራ ነው። አዎ፣ አንደኛ ወንጀል ራሱ እየሰራ ነው። በሁለተኛ ደረጃ ደግሞ ወንጀል ያሰሩትን ሰዎች እየፈለገ ከነሱ ላይ ወንጀል ለማምጣት ነው የሚሄደው። ለክናችሁ ሁሉንም ያስቆጣው እኮ ይሄ ነው። ከተራ ዜጋው እስከ ሚኒስትሩ እስከ ጠቅላይ ሚኒስትሩ ድረስ ሁሉንም ያስቆጣው ይሄ ስራ እኮ ነው። አሁን እነሱ ለምሳሌ አንድን ሰው ለወንጀል ከፈለጉ እንደዛ አይነት መሳሪያዎችን መጠቀም በዛ ሰው ላይ አላግባብ የሆነ ክስ መመስረት ያሉ ማለት ነው። እና አንድ ሰው ያለው ፕራክቲክ ነው በብራይት አለ። ይሄ ግሉ ሁኔታ አለ፣ የግሉ ህይወት አለ። የግሉ ሁኔታ እስከፈቀደልህ እስከማን ጋር ማውራት ከማን ጋር መገናኘት ይችላል። እና ህጉ እስካልፈቀደልህ ድረስ የዚህን ሰው መብት መጣስ አይቻልም። አሁን የተደረገው ያ ነው። ለምሳሌ የሚኒስትር ጠቅላይ ሚኒስትር ወይም የፍርድ ሚኒስትር ዋና ስራ አስኪያጇን እሷ ለምሳሌ በወንጀል ስራ ተጠረጠረችም እና ምን ሲባል እሷን መከታተል ጀመሩ። ለምሳሌ እሷ ትላንትና ጠቅላይ ቃለ መጠይቅ ሲደረግላት እኔ ከሰራሁት መሰረት ምናልባት ከመካከል አንዱ ምናልባት ሊያስጠረጥረኝ የሚችለው እና ፖሊስን ሊያስቆጠ የሚችለው ኢትዮጵያኖችን በተመለከተ እኔ የመራሁት ሪፖርት አለ። ያ ሪፖርትም የሚመለከተው ኢትዮጵያኖች ላይ የሚደረጉ የሚከሰቱ መድሎዎች እና ዘረኝነት የሚያንጸባርቁ ድርጊቶች ስላሉ ያንን መርምሬ ለሚኒስትሮቹ ማቅረብ የነበረብኝ ሪፖርት እና ያ ሪፖርት ሲሰራ ፖሊሶችን አስቆጥቶ ነበር በዛን ሰዓት። እና እሷ በግልጽ ባትናገረውም እሷ ጋር ጥርጥራት የቻለው ያ ብቻ ነው። ግን ሰትያ ወንጀል እኮ አልሰራችም። ግን ፖሊስ እሷ የምትሰራው ስላናደዳቸው በእሷ ላይ በቀላ ለማድረግ ስለፈለጉ ያን ሊሰሩ ችሏል ማለት ነው። እንዳው ይትክ ዝግታችን እንግዲህ ሰዓታችን እየጨረስን ነው። እንዳጠራ አድርገን እንድትመልስልኝ እንፈልገው። በእንደዚህ አይነት ሁኔታ እንግዲህ ፖሊስ ማለት ህግ አስከባሪ ነው። አንደኛ ራሱ ህግን ጥሶ ሲገኝ፣ ሁለተኛ በህብረተሰቡ ዘንድ አሁን ምን አይነት አመኔታ ሊኖረው ይችላል? እኛስ ቢሆን እንግዲህ እየፈራን መኖር አለብን ማለት ነው። ጥሩ ጥያቄ ነው። በመጀመሪያ መግለጽ የምፈልገው ምንድን ነው፣ ፖሊስ የኛ ነው። ፖሊስ ውስጥ የሚሰሩ የኛ ወንድሞች አሉ፣ እህቶች አሉ። ፖሊስ የእኛን ደህንነት የሚያስጠብቅ አካል ነው። እንደዚህ አይነት አካል መኖር በጣም አስፈላጊ ነው። ግን ከህዝቡ ጋር ያለው እምነት የጸና መሆን አለበት። ያ እንዲሆን ደግሞ አሁን የሚደረገው ምንድነው፣ ገለልተኛ የሆነ አካል ጉዳዩን መርምሮ ይህ አካል አሁን በበሽታ ታሟል ማለት ይቻላል። ከዛ በሽታ ለመፈወስ ግዴታ ራሱን የቻለ ገለልተኛ የሆነ አካል ቁሞ መመርመርና ውጤቱ ምን እንደሆነ ማስረከብ ነው ያለበት ብለን የምንገምተው እኛ። ጋቤ መጀመሪያ እንደጠየቀው ለእኛ ለኢትዮጵያኖች አዲስ አይደለም። ከአሁን በፊት ተናግረናል። ፖሊሶች አንዳንድ ጊዜ የሚሰሩ ስራዎች ከህግ ውጭ ነው እና የሚሰሩ ስራ በህግ ተመርምሮ ተጠርቶ ይሄ አካል የእኛ አካል እንደሆነ መጠን ስራውን እንዲያርም መጥፎ ጸባዩን እንዲያርም እና ህዝቡን ህብረተሰቡን በትክክል መሰረት ባለበት መንገድ እንዲያገለግል መደረግ አለበት ብለን ጠይቀን ነበረ። አሁንም የምንሰጣንታለ ዛሬ እኔ ለግሎብስ የሚለው ጋዜጠኛ የሆነ ዘገባ ጽፌያለሁ። ነገ ወይም ከነገ በኋላ ሊወጣ ይችላል። እዛ ላይ የምጠቅሰው ምንድን ነው፣ እኛ እስካሁን ድረስ ተናግረናል፣ ሮሮችን አሰምተናል፣ ግን እስካሁን ድረስ የሰማን አልነበረም። አሁን ይህ አጋጣሚ ምናልባት ለከፍተኛ ሰራተኞች ሳይሆን ለእኛም ለተራ ሰዎችም መፍትሄ ይሆናል ብለን እንገምታለን። ከአሁን በኋላ ተሰሚ ይኖራል ብለህ ታስባለህ? ሌላው ጥያቄ ደግሞ እዚህ ላይ ምናልባት አየሽ፣ አቃቢ ህግስ በዚህ ላይ እጁ የለበትም ብለህ ታምናለህ? አሁን እስካሁን ድረስ ባለው ሁኔታ እነሱስ የተበላሸ አካል እንደሆኑ ማየት አይቻልም? አጠራ አድርገህ መልስልን። አቃቢ ህጉ እስካሁን ድረስ እንዳሉት ከሆነ እኛ ከዚህ እጃችን አልሰደድንም፣ እኛ የለንበት ነው ያሉት እና እስካሉ ድረስ እነሱን ለማመን እፈልጋለሁ።
የቀድሞ የፖሊሶች ዋና አዛዥ የነበሩትም እንግዲህ ሁሉን ነገር የሰራ ነው በአቃቢ ህግ ትዛዝ መሰረት ነው የሚልም አለ። እንግዲህ ኃላፊነቱን ወደሳቸው መወሮር አይደለም የራሱን ኃላፊነት ነፃ ማውጣት አይን በመስሎ አይታይም። 30 ሰከንድ አለን። አሁን እንግዲህ ጅዋጅዌ ልጫወቱ ነው። ለዛ እኮ ነው አሁን ገለልተኛ አካል ተቋቁሞ ነገሩን እንዲመረምርና ሪፖርቱን ለህዝቡም ለመንግስት እንዲያሳውቅ ጠይቀው በዛ ምክንያት ነው። ሪፖርቱ እስኪቀርብን ምናልባት ይሄን የሚያጠራው አካል ከተዋቀረ በኋላ ውጤቱን በትዕግስት እንጠብቅና ከዛ በኋላ ደግሞ ያለን ስኬት እንሰጣለን ማለት ነው። የህግ ባለሙያ እጅግ ደስ ለሰጠ ማብራሪያ አመሰግናለሁ። ስራቅን አመሰግናለሁ። በዚሁ በመቀጠል ደግሞ በዜና ትንተናችን በዚሁ በያዝነው ሳምንት ማክሰኞ ዶክተር አብርሃም ንጉሴ የቀድሞ ክኔስ ተባልና አቶ ሽሎሞ ለቀድሞ ክኔስ ተባልም እንደዚሁ አስተያየታቸውን እንዲሰጡ ጋብዘን ነበር። የቀድሞ የክኔሴት አባል አቶ ሽሎሞ እዚህ ከአጠገብ ያሉ ተነስተን አቶ ሽሎሞ እንዲሁም ዶክተር አብርሃም በስልክ ይገኛል። እሳቸውም የቀድሞ የክኔሴት አባል ናቸው። ጋቢ ባልደረባይም ዛሬ ከኔ ጋር አብሮ ነው ያለ። ተናስተልኝ ለሁላችሁም። ተናስተልኝ ለሁላችሁም በሙሉ። እስኪ ኦኬ፣ ጥያቄን እንግዲህ እናንተ ከኔ ርቃችሁ ስላላችሁ ካጠገቤ ባለው ነው የምጀምረው። አቶ ሽሎሞ እንግዲህ በተለይ ይህ ፖሊስ የሚያደርገውን የስልክ ጠለፋ ስለላን ይህን ነገር ለመጀመሪያ ስትሰማ ምን ተሰማ? በመጀመሪያ የጠየቁ ጥያቄ እኛ ከዲሞክራሲ ሀገር ነው ያለነው ወይስ ዲሞክራሲን የማያከብሩ አምባገነን ሀገሮች የአፍሪካና ወይም በሩቅ ምስራቅ የሚኖሩ ሀገሮች ናቸው የሚለው ጥያቄ ነበር የመጣሁት። ግን ዞር ብዬ ስመለከተው በተለይ በእኛ ወጣቶች ላይ በተደረገው ግድያ ነው ማለት ወደ 13 ሚሊዮን ወጣቶቻችን በፖሊስ ተገለው አንድም ፖሊስ ፍርድ ቤት ያልቆመ ሲሆን በአጠቃላይ በፖሊስ መስሪያ ቤት በኩል ያለው ያሰራር ስርዓትና ዘዴ የተበላሸና ጥሩ አለመሆኑን ወዲያውኑ ተገንዝቤያለሁ። ከዛ ከተገነዘብኩ በኋላም አሁን በተለይ በካልካሊስት በሚለው ጋዜጠኛ የወጣው የተቃዋሚዎችን የነበረውን ሰላማዊ ሰልፍ የዲሞክራሲያዊ አቤቱታ የኢትዮጵያውያኖችን ወንድሞቻችን እህቶቻችን ልጆቻችን ተገደሉ ብለው ሰላማዊ ያደረጉት እነሱንም ተከታተሏቸው ሲባል ምንም ያስደነገጠኝ ነገር የለም እና ያስገረመኝ ነገር የለም። በዛ አማካኝነት አድርጎ ነው አንዱን ፖሊስ አንዱ ሽፋን እያደረገ እየሸፈነ ከመጨረሻ ላይ እውነት እና ሀቅ ሳይገኝ የቀረ ማለት ነው። ይሄ አንድ ምክንያቱም ፖሊሱን እየመረመረው ማለት ነው። ከዚህ በተጨማሪ ደግሞ የሰለሞን ተካ ገዳይ ከሱ ባልደረቦቹ ጋርና ጥይቱን ከተኮሰበት ጊዜ ጀምሮ የፖሊስ እና የዴት እስከሚመጣ ድረስ ያሳለፉት ጊዜና እዛ አካባቢ ያለውን ካሜራም ማጥፋታቸው እነዚህ ነገሮች ሁሉ የሚያሳዩት ፖሊስ ውሸታሞች ውሸት በጣም የናረበት መስሪያ ቤት ነው ይታያልና ይሄ በጣም የሚያሳዝን ነው። በአንድ በኩል ደግሞ ጠንካራ ፖሊስ እንዲኖር ያስፈልጋል። ምክንያቱም ወንጀለኞች አሉ፣ ቴሮሪስቶች አሉ። እኛ እንደዚህ አይነት ቦታዎች ደግሞ ሴፍ በሆነበት በጣም የተረጋጋ ሀገር መኖር ነው የምንፈልገውና ይሄ ጉዳይ በጣም የሚያሳስብ ጉዳይ ነው። ዶክተር አብርሃም ተመሳሳይ ጥያቄ ላንተ። በመጀመሪያ ደረጃ ይሄ ለኛ አዲስ ነገር አይደለም። አሃ ካሁን በፊት የምናውቀው ጉዳይ ነው ማለት ነው። አሁን በይፋስ ወጣ ነው እንጂ ፖሊስ አሁን ሀዋኖች ላይ ካለቆች ላይ ስለደረሰ ለዚያ ነው ኑሮ ሚንጫጩ እንጂ ይሄ ነገር የታወቀ ነገር ነው። በዝቅተኛው ህብረተሰብ እኮ ደባ ሲሰራ የቆየ ጉዳይ ነው። እኔ ይሄንን ሁኔታ የተረዳሁት በይበልጥ እንትን ካሜራ ፖሊሶች ማድረግ አለባቸው በእኛ ወጣቶች ብዬ ስቀርብ ሁሉም እንዴ እስራኤል ሀገር እንዴት እንደዚህ ትላለህ? እዚያ ውስጥ የተረዳሁት ብዙ ነገር አለ። ቶ ከሆዴ ይቀመጥ ወደዚህ አልገባም። ሆዲፍ ጆው ነው። ሆዲፍ ጆው ለምን ሆዲፍ? ዶክተር አብርሃም ለምን ሆዲፍ ጆዋን መናገር አለብን? ምክንያቱም ነገሩ በሙሉ አሁን ወጣ። ይኸውልህ እኔማ ሲናገር ኑር ያለው ክነሴትም ይያለው ያው ቦዲ ካሜራ ወይም ካሜራ ፖሊሶች እንዲጠቀሙ ተደርጓል። ከዚያ ወዲህ የቀነሰ መሆኑ ሁላችንም እናያለን። ስለዚህ
አሁን ምንድነው ይሄ ነገር የተነሳው? ምንድነው ዋናዎችን አለቆችን ስላዳመጡ ያለቆች ቴሌፎን የዋናዎች ቴሌፎን ስለተጠለፈ ስለዚህ እንግዲህ አሁን የኛ አልቅሶ የኛ ሪታ በየጊዜው ዝም ብሎ ይታለፍ የነበረው ያ ነገር አሁን እውነቱን ሲመጣ ተደማጭነት ይኖራናል ማለት ነው። አሁን እንጫጫሉ። አሁንም ደግሞ ራስ በራሳቸው ተለባብሰው ይተውታል እንጂ እነዚህን ሰዎች ለፍርድ አቀርባቸው ማን ነው ውሳኔውን የሰጠ? ወይ ማን ነው እስካሁን ድረስ በእውነቱ ትዛዙን የሰጠው ሰው አይታወቅ ሆኖ ነው? የማይታወቅ ሆኖ ነው ማውጣት አይፈልጉም። ያን ፖሊስ ህግ አስከብር የተባለው ህግን ጥሶ ሲገኝ ህግን ከለላ አድርጎ ስልጣኑን ከለላ አድርጎ ህግነንን በግሩ ሲረግጠው የዜጎች መብት ሲረገጥ መብታቸው ሲገፈፍ ማን ነው የተሳተፈው? ማን ነው ትዛዙን የሰጠው? እዚህ ላይ ነው ማየት የሚያስፈልገው። አሁን እንደምታየው አሁን ፖሊሲን አረገ ፖሊስ አድረ ማን ነው መርማሪው? ማን ነው የሚመረምረው? ፖሊስን ራሱ ፖሊስ ራሱ ሊመረምር ነው? መረመረማ እንደምናውቀው የኛ ልጆች የተገደሉት ያለምንም ፍርድ የቀረው ያለምንም አንድ ፖሊስ ሳይከሰስ የቀረው ፖሊስ ራሱን በራሱ ስለመረመረ ነው። አመሰግናለሁ ዶክተር አብርሃም። ጋቢ አጠራ አርገ እንግዲህ በመጀመሪያ ደረጃ ምንድነው የሚባለው? ለጻድቃን የመጣ ለሃጢያን ለሃጣን የመጣ ለጻድቃን የሚባል አንድ አባባል አለ መሰለኝ። አሁን ይሄ በሙሉ ሊጋለጥ የቻለው አሁን አቶ ሽሎሞም እንዳለው ዶክተር አብርሃም እንዳለው እኛ የምናውቀው ነገር ይሄን ሁሉ ያዝለከለከው ያወጣው ማን ነው? የጠቅላይ ሚኒስተር የድሮ ጠቅላይ ሚኒስተር ቢንያሚን ነታንያሁ የሱ መከሰስና ለፍርድ ቁሞም በፍርድ ቤት ችሎታው መታየቱ ይሄንን በሙሉ እያሳየው የሚገኝበት ሁኔታ ነው ያለ። በዛሬው ዕለት ለምሳሌ አሁን የአቃቢ ህግ ፍርድ ቤት የአውራጃው ፍርድ ቤት በሰጠው ትዕዛዝ መሰረት በዛሬው ዕለት አቃቢ ህግ ችሎቱን በተመለከተ ማለት ነው እና ይህን የወጣውን ፓልሱስ የሚባለው ወይም ደግሞ ስልክን በመጥለፍ ሁኔታ የታየው ድርጊት ከድሮ ጠቅላይ ሚኒስትር ነታንያሁ ጋር የሚያያይዘው ነገር አለ እና ለዚህ መልስ አቅርቡ ብሎ ፍርድ ቤት አቃቢ ህግን ጠይቆ ነበረ እስከ ሁለት ሰዓት ዛሬ ማለት ነው እስከ ሁለት ሰዓት ግን አቃቢ ህግ ባለቀ ሰዓት አይ አንችልም ዛሬ መልስ መስጠት አንችልም በሚል ሁኔታ ይህን ሊቋረጥ ችሏል። ስለዚህ የነገው የድሮ ጠቅላይ ሚኒስትር ቢንያሚን ነታንያሁ ችሎት በነገው ላይ ተቋርጧል፣ አይካሄድም ማለት ነው። ስለዚህ አሁን ያለው ሁኔታ በዛሬው ዕለት ለምሳሌ የድሮው ኤታማዦር ሹም የነበረው ጀነራል አልሼህ እሱ ያለው ምንድን ነው? ሁሉንም ነገር የተጠቀምነው የህግ አማካሪውን በማማከር ነው። አዎ የመንግስት አማካሪ በሰጠን ትእዛዝ ፈቃድ መሰረት ነው ያለ። ሌላው ምንድነው እነሱ የሚሉት ደግሞ እኛ የለንበትም እስካሁን ድረስ እኛ አናውቀውም ነው። ይህን አጠቃላይ የሚደረገውነት ይህን እንቅስቃሴ በሙሉ የአቃቢ ህግ ነው። ፖሊስ ብቻ አይደለም አሁን ተዝ ላይ ችግሩ ያለው በአጠቃላይ ይሄ የአቃቢ ህግና ይሄ የመንግስት አማካሪ እነሱ በአጠቃላይ በአንድ ላይ ሆነው የሚሰሩት ትልቅ የማድበስበስ ውሸት አይደለም፣ እየዋሹ አይደለም። በአጠቃላይ ይህ እንደ ፖሊሲ አድርገው የያዙትና የሚፈልጉትን ሰው ወይም ባለስልጣን በሚመጣ ጊዜ የሚያስወግዱበት ትልቅ መሳሪያ ነው። እሺ፣ አመሰግናለሁ አቶ ሽልሞ። አብረህ በአንድ ላይ ከአሁን ከምጠይቅ ጥያቄ ጋር አብረህ ትመልስልኛለህ። የብሔራዊ አጣሪ ኮሚቴ በዳኞች አማካኝነት እንዲመሰረት ተብሎ የቀረበውን ጥያቄ ትቀበለዋለህ? በደንብ ነው። ምክንያቱም ይህ ጉዳይ አንዳንዴ የአቃቢ ህጎችና የፖሊሶች ጉዳይ ብቻ መስሎ ይታያል። ከነሱ በላይ እኮ ሚኒስተሮችም አሉ። ከነሱ በላይ ጠቅላይ ሚኒስተር አለ። ስለዚህ ይህ ጉዳይ መታየት ያለበት ሰፋ ባለ ሁኔታ ነው። ምክንያቱም የጠቅላይ አቃቢ ህግና ፖሊሶች ምናልባት ለምሳሌ አይተህ ከሆነ በዚህ ሶስት ዓመት ውስጥ
መልስ መስጠት አለባቸው ተብሎ የተጠየቀው በካልካሊስት በጋዜጠኛዎች የመጣው አሮኖቪች ለምሳሌ የፖሊስ ሚኒስተር በነበረበት ጊዜ፣ ግላደርዳን በነበረበት ጊዜ፣ ከዛ ደግሞ አሚር ኦሃና በነበሩበት ጊዜ፣ ከዛ ደግሞ የማፍካል የነበሩት እነማን ናቸው? እነ አልሼህ አሉ፣ ከዛ በፊት የነበሩትም እነ ዱዲክ የሚባሉ አሉ፣ እስካሁን አሁን ያለውም ጭምርት ማለት ነው። በአጠቃላይ ጉዳዩን ስንመለከተው እንትኑ የተበላሸ መስሎ ይታያል። እኔ አሁን ችግሩ ምን መሰለህ አይቸውና ተመልካቾቻችን፣ ሁሉ ሰው የሚያመለክተው ቢንያሚን ናታንያው ተከሰሰ አይደለም። ቢንያሚን ናታንያው ብቻ አይደለም፣ ያ ብቻ ሳይሆን እንዲያውም የምታስታውስ ከሆነ ፖለቲከኞች ይህን ማሽን ለፖለቲከኛ ለፓርቲ ተቃዋሚዎቻቸው ሁሉ ተጠቅመውበታል። ምንም ላስታውስ፣ አንድ ነገር ላስታውስ። ለምሳሌ ቤኒ ጋንጽ ስልኩ እሱ ታወቀበት ምን እንደተባለ ተብሎ ተነገረ። ማን ነው የያዘው? ማን ነው ያ እንዲያዝ ያደረገው? ማን ነው? ኢራኖች ነው ፓርጡሎ የተባለ፣ ያ ሁሉ ኢራኖች አይደሉም። ይሄ ጉዳይ ነው። ስለዚህ ይህን ነገር ፖለቲከኞችም ለተቃዋሚዎቻቸው ስለተጠቀሙበት ይህ ነገር በገለልተኛ በከፍተኛ ፍርድ ቤት ዳኛ አማካኝነት መታየት ያለበት ነው እንጂ አሁን ለምሳሌ ኦመር ባርለብ አቋቁማለሁ ያለው ኮሚቴ የውስጥ ኮሚቴ ነው። ያን የውስጥ ኮሚቴ እንደዚሁ ሸፋፍ ምን ያህል ታማኝነት ሊኖረው ይችላል? የውስጥ ኮሚቴ ምናምን ታማኝነት ሊኖረው አይችልም። የአባዳት ሀኪራ ማምላክቲ ይባላል። የብሔራዊ መርማሪ ከሆነ ግን በዳኞች ስም የሚሆን ስለሆነ፣ በእርግጥ በአንድ በኩል የዳኞች ጉዳይ አንዳንድ ጊዜ አጠያቂ ሆኖ ይታያል። ምክንያቱም የጠቅላይ አቃቢ ሕጉ ፈቃድ ከሰጠ በኋላ መመርመር ከጀመረ በኋላ ከፍርድ ቤት የሄዱበት ጉዳይ ነገር ይባላል። ስለዚህ ማን ነው የሚታመነው የሚለው ጥያቄ በጣም ከባድ ቢሆንም ምናልባት በዳኝነት ከብዙ ዘመን የተገለሉ ዳኞች ካሉና የዚህ ጉዳይ የማያውቁት ከሆነ ምናልባት እውነትን ሊያመጡ ይችላሉ። ስለዚህ እኛ አሁን ማየት ያለብን አዳማጮቻችን መመልከት ያለ በተለይ ጋቢ ደጋግሞ የቢንያሚን ናታንያሁን ጉዳይ ብቻ ያነሳል። እሱ አይደለም እኔ አሁን የማነሳው የእኛን ህብረተሰብ ወንድሞቻችን የሞቱትን አፈርና መሬት ላይ ገብተው የቀሩትን የእነሱ ጉዳይ ሁሉ ነው እንዲያቆጨን የሚገባው። ስለ ቅንብሮ አመሰግናለሁ። በመጨረሻም ደግሞ ፕኒና ታመኑ ሸጤ የአዲስ ገቢዎች ጉዳይ ሚኒስትርም አመለካከቷን አስተያየቷን የቁጣ አስተያየቷን ማለት ይቻላል ይህንን የስለላ ድርጊት በማስመልከት የስለላው ድርጊት ሁላችንም እንደምናውቀው የእኛንም ወገኖች ነክቷል። ባለፈው ጊዜ ሰላማዊ ሰልፍ ያቀነባበሩት ሌሎችንም የላከችውን መግለጫ ነው። በኢትዮጵያ ይሁዳውያን በማስመልከት የአዲስ ገቢዎች ጉዳይ ሚኒስተር ወይዘሮ ፕኒና ታምኖ ይህን መግለጫ ልከዋለኝ። የሚኒስተሯ መግለጫ በትናንትናው ዕለት በካልካሊስት ጋዜጣ ይፋ የሆነው መለዮ የለበሱ ፖሊሶች ሰላማዊ ዜጎችን መሰለላቸው ከፍተኛ የፖለቲካ መሬት መንቀጥቀጥ ነው። በተለይም የኢትዮጵያ ይሁዳውያን ሕዝብ አንቂዎችንና ሌሎች መሰሎቻቸውን መብት መጉዳት ነው። ይህ ድርጊት ውይይት እንዲደረግበት ጥሪ ካደረጉት ከመጀመሪያዎቹ ሚኒስትሮች አንዷ ነበርኩ። ስለዚህ በትናንትና የካቢኔ ስብሰባ በአስቸኳይ ብሔራዊ ምርመራ ኮሚቴ እንዲመሰረት ጥሪ አቅርብ ያለው በዲሞክራሲ ሀገር አንድ የደህንነት ተቋም እንደ አምባገነን ሀገሮች ስራ መስራት ተገቢ አይደለም። እንደ ወጡት ዜጎች ዜናዎች ከሆነ ይህ ዜና ፖሊሶችን እንደማንኛውም ወንጀለኛ እርምጃ መውሰዳቸው ግልጽ ነው። በተለይ በመራኋቸው ህዝባዊ እንቅስቃሴዎች በፖሊስ ላይ ያለኝን እምነት እንዲያጠፋ ሆኗል። የህብረተሰብ አንቂዎች ብዙ ጊዜ በስልካቸው ክትትል እንደሚደረግ ሲነግሩኝም ነበር። እውነተኛ መሆናቸው ተረጋግጧል። ስለዚህም የህግ አስከባሪዎች ዘንድ በረት መጽዳት ይኖርበታል። ጠንካራ ዲሞክራሲ ሀገር እነዚህን ስህተቶች ማስተካከል አለበት። ንጹህና ታማኝ የህግ አክባሪዎች መሾም አለባቸው። መንግስታችንም ይህንን ይተገብራል። ይህ የአዲስ ገቢዎች ሚኒስተር ወይዘሮ ፕኒና የሰጡተኝ ትጉቫ ወይም መግለጫ ነበር። አመሰግናለሁ። አይቶኖ አመሰግናለሁ ስለ ንባቡ። ማስታወቂያ። ከማስታወቂያ ተመልሰናል።
ዛሬ ኮሮና የመጨረሻውን ቦታ ነው ያዘው። ሁሉ ጊዜ የመጀመሪያውን ቦታ ነበር የሚይዘው። ለማንኛውም ከጠቅላይ ሚኒስትር ጽህፈት ቤት ጋር በመተባበር የተለያዩ ታዋቂ ዶክተሮችን በጣቢያችን እየጋበዝን እያነጋገርናቸው ነው። በያዝነው ሳምንት እሁድ አነጋግረን ነበር። እንሆ ሻሎም ላክ ዶክተር ያይል ሻሎም ተዋንቱቬን ስጋኒት ዮሴፍ ሮሽ ኢጉድ ሮፊያ ምሽፓኻ ነኾን ፎታ ምሽፓኻ ወመሽካዝ ነኾን ነኾን קודם כל שברוכה הבאה לתוכנית שלנו. אנחנו מאוד מאוד מודים לך על השתתפות בתוכנית שלנו. השאלה הראשונה, אנחנו לא מצליחים לראות את הסוף של הקורונה, דלתא, אומיקרון, עכשיו BA 2, מה יהיה? יכול להיות שכמו הרבה מחלות אחרות, גם הקורונה תהפוך להיות מחלה שמלווה אותנו, שאנחנו נצטרך ללמוד להתמודד איתה לאורך השנים, ולהתחסן ולהתמגן, ואני מאוד מקווה שככל שהזמן יעבור, הזנים יהיו פחות אלימים או שהחיסונים ישתפרו, ושהיא תהפוך להיות למחלה כרונית שקל יותר להתמודד איתה, אבל אנחנו כרגע מתרכזים בהיום, בטווח הקרוב, וצריך באמת לזכור שהקורונה היא מחלה שצריך לנקוט בצעדים כדי באמת לא להידבק ולא לחלות בתחלואה קשה, כמו ריחוק פיזי, כמו חיסונים. גבי, תרגום. አሁን እንግዲህ በመጀመሪያ ፋሲኔ ጠየቀው ጥያቄ ምንድነው? መፍትሄው ምን ሊሆን ነው? ከዚህ በፊት ደልታ የሚባል ነበር፣ አሁን ኦሚክሮን አለ፣ እንደገና ደግሞ ሌላ አዲስ ዝርያ መጥቷል፣ እሱም ደግሞ ቢ2 ይባላል እና መፍትሄው ምንድነው በሚል ነበር ጥያቄው እና ነው የጠየቀው። ዶክተር ያኤል ስትመለስ ምንድነው? አዎ ይሄ እንግዲህ ብዙ በሽታዎች አሉ፣ እነዚህንም ደግሞ ለመከላከል እኛም ጥንቃቄ መውሰድ ያለብን ጉዳይ ነው። ኮሮና አብሮ ያለበት ሁኔታ እና እኛም ደግሞ ጥንቃቄውነን ይሄ ኮሮና በሽታ እንዳይዘነ የሚያደርገውን የሚወሰደውን ጥንቃቄ መውሰድ ይገባናል። ይህ በሽታ ካለባቸው ሰዎች ጋር አለመነካካት፣ በሽታው እንዳይዘን በማድረግ ሁኔታ የሚያስፈልጉትን ቅድመ ሁኔታዎች ያንን ማድረግ ያስፈልጋል። ስለዚህ በሽታው ያው ከኛ ጋር አብሮ እንዳለ የሚያሳይ ሁኔታ ነው እንግዲህ ዶክተሯ ያስቀመጠችው። ጋቢ ሴላ השאלה שלי בהמשך אולי למה שנאמר היום, היה דיון בוועדת החוקה והמשפט, שם היו כמה נתונים. למשל איזה אחד מחברי הכנסת העלה שאומיקרון הוא פחות מדבק פי 10 מדלתא. האם זה נכון? אני חושבת שהמציאות הוכיחה לכולנו שזה לא נכון באופן די מובהק. אחוז מספר החולים המאומתים שאנחנו חווים בגל הנוכחי של האומיקרון הוא באמת חוצה את כל המספרים שהכרנו בגלים הקודמים, מה שמעיד על הדבקה מאוד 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 משמעותית, כך שזה בוודאי לא נכון. מה שכן נכון זה שהוא זן פחות אלים, אבל למרות שהוא פחות אלים, בגלל המספרים הכל כך גדולים, אנחנו רואים את התחלואה הקשה במספרים כל כך גדולים, גם בקהילה וגם בבתי החולים, מה שמאוד מאוד מעמיס על המערכת, וכמובן פוגע בלא מעט אנשים. דוקטור יעלן יתייקת גבי, זרי בכנסת בדרג הווית, אומיקרון אינדה מבעלו עד אלם, ብዙዎች አይዝም የሚል አመለካከት አለ በክነሴት ሐሳብ ቀርቦ ነበር የሚል ጥያቄ ነው። እሷ ግን የበለሰችው አይደለም ትክክል አይደለም ይያባባል፣ ነገር ግን ብዙ ሰዎችን ያስይዛል ያው ሁሉ ጊዜ እንደምንለው፣ ነገር ግን እንደ በፊቶኞቹ እንደ ዴልታ ሞኖ እንደ መጀመሪያዎቹ ከፍተኛ ችግርን አይፈጥርም። ስለዚህም በሆስፒታሎች ከፍተኛ ጭነት ይፈጥሩብናል ነው የምትለው። ስለ ቀንብሮ አመሰግናለሁ። በዛው በሁድ ቀን ወቅታዊ ዜና ክፍለ ጊዜያችን ማለት ነው በምሽቱ እስራኤል ኢስሐቅን የጤና ዜና ተንታኛችንና ቤሊንሶን ሆስፒታል ፔዳቲክ በሚገኘው ሰራተኛንም እንደዚሁ አነጋግረው ነው ነበር እንመልከት። ጤና ይስጥልኝ እስራኤል። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጋቢ። ጋቢም እንዲሁ
እንግዲህ ስለማ ላይ ነው እንግዲህ ጋቢ ተራስተልኝ። ኦኬ ጋቢ ለጊዜው አላገኘለም ካንተ ጋር ልጀምር አሎ ፋሲ ፋሲን እየተጣራው ስም ተራስተልኝ ቢየ እሺ ኦኬ የመጀመሪያው ጥያቄ እስራኤል ሆስፒታሎች እንደተጣበቡ ብዙዎች በጽኑ እንደታመሙ ነው እንደተናገርነው ይህ አዲሱ ኦሚክሮን ከመጀመሩ በፊት 100 200 አካባቢ ነበር አሁን 1263 በጽኑ የታመሙ ደርሰናል ያለው ተጨባጭ ሁኔታ ምን ይመስላል? እውነት ቁጥሩ እንግዲህ ፋሲል እንደምትለው መብዛቱ ወይም በሽታው ተጠንቶባቸው ያሉ ሰዎች የሚታዩት የሚከሰቱት እዚህ ሆስፒታል ያለን ሰዎች የምናያቸውና ሆስፒታል የሚደርሱት ነው። እርግጥ ቁጥሩም እንግዲህ በጣም ከፍ እያለ እንደሚሄድ በተለያዩ የመገናኛ አውታሮችም በሕክምና ያሉ ባለሙያዎችም እየተናገሩት ነው። ግን ተጨባጭ ሁኔታውን በሆስፒታሉ ብነግርህ በጣም ከበድ ያለ እንደሆነ ነው የምናየው ያለ ለስራው የማያመች የሆነ ነው። ግን ያም ሆነ ይህ ተለማምደነው እንኑር አብረን ነው መኖር ያለብን ሲለው የሚለው ቃል እውነት መስሎ ይታይና ግን አሁንም ያልተለመደ ነገር አለ። በተለይ አንድ ሰው ታሞ ወይም ደግሞ ህመም ታመሙ በፊት ወደ ሆስፒታል ሲገባ የሚያስፈልጉ ክትትሎች ወይም ምርመራዎች አሉ። እነሱን አድርጎ የባለውበት የቀዶ ህክምና ሙያ ተፈርቶላቸው ሲመጣ ከሁለት ቀን ሶስት ቀን በኋላ ወይም 24 ሰዓት በተወሰነ ጊዜ በሽታው ተይዟል ተብሎ ቦታ ቀይሩ የሰውዬ ቦታ ይገልል በሚባልበት ጊዜ ያለው መጨናነቅ በእውነት በእውነት ፋሲል የኃይለ ተደርጎ የማይታይ ስራ ሂደት ነው ያለው። ቁጥሮቹ ቁጥሩም እየበዛ ነው። በተለይ በሽታው ጠና ብሎ የሚታይብ ሰውነቶቻቸው በጣም የደከሙ ሰዎች ወይም በእድሜያቸው ገፋ ያሉ ሰዎች እነዚህ በጣም የማይቋቋሙት እንዲያውም በቀላሉ ማለፍ ብቻ ሳይሆን ወደ ህክምና አላርን አርቲፊሻል መሳሪያዎች ሁሉ ድጋፍ እንዲሰጡ ቦታውን እየለቀቁ ወደ ኮሮናው ክፍል የሚላኩት ብዙ ናቸው በየቀኑ። እንዲሁም ደግሞ በተለይ በሰራተኞች ላይ ትላንት ሳይታወቅ ደህና ነው ተብሎ ሲታከም በነበረው ሲያክሙ በነበሩት ነርሶች ዶክተሮች ይገርማል ዛሬው ሁሉ በቃ ከሌ ታሟል ከሌ ቢብሏል የሚቀሩ ሰዎች አሁንም ቁጥራቸው እየጨመረ ነው። እና በጣም ውስጥ ሆስፒታል ላይ ያለው ነገር ከበድ ያለ ነው። በጣም አስጨናቂ ነው ማለት ጋቢ እስራኤል አንዳንድ መረጃዎች እንደሚሉት ከሆነ የጤና ባለሙያዎች እንደሚሉት እና መንግስትም እንደሚለው ከሆነ ይሄ ኦሚክሮን በጣም ቀላል ነው ከሌሎቹ ከነበሩት ቀላል ነው እና ስለዚህ እንደውም ባለፈው ሳምንት አንስቶ ቀለል ይላል የሚል ሁኔታ ነበር። እና አሁን አንተ እንደምትናገረው ከሆነ በአንዳንድ መረጃዎች እንዳገኘሁት ከሆነ ደግሞ በጣም እንደውም የተጫጫነ የተጨናነቀ ሁኔታ እየፈጠረ ነው። ወንዴ እንግዲህ መቸስ ይሄን በዚህ በኩል በጥናቱም ተፈፋ ባለ ሁኔታ የሚመለከቱት ባለሙያዎች የጤና ቢሮውም እንዲሁም ሌሎቹ ስታቲስቲክ የሚሰሩ ሰዎች ያው መልሱን እየተናገሩ ነው። ግን በግልጽ በሆስፒታል የሚታየው ግን አንዳንድ ጊዜ ምን አይነት በስታፉ የሚነገረው በዶክተሮቹም በነርሶቹም የሚነገረው ጨዋታ ምንድነው? በአላድን ኮቪድ የመጀመሪያው ጊዜ ደልታ ሞልፈ በአልፋ ሞለ በፈለከው በዛን ጊዜ ህዝቡን በሙሉ ቢለቁትም እኮ አሁንም የህዝቡ የመከላከያ ኃይል ጠንካራ የሆኑ ሰዎች እንደዚሁ በቀላሉ ያለፉት ታማሚዎች ሁልጊዜም ለዚህ በሽታ ተጠንተው ይታመሙ ነበር ነው። እና በዚህኛው ደረጃም ቢሆን በብዛት በግልጽ ለሚታመም ከሆስፒታል ያለው አይታየም። ቁጥሩም ሟቹም እኮ ቁጥሩ እየከፍ እያለ ነው በጣም እየጨመረ ነው ያለው። እና ያን ጊዜ መጀመሪያ ጥንቃቄ ስለነበረበት የሚያዘው እንዳይያዝ ያልተያዘው እንዳይያዝ እየተደረገ ብዙ መመሪያዎች እየተሰጡ ህዝቡ በብዛት እንዳይያዝ ስለተደረገ ቁጥሩም እንኳን የታመሙትና የተጠሙት ብቻ ነበር የሚነገርላቸው። ተመልካቾቻችን እንግዲህ ሳምንታዊ ሀገራችን እንደሰነበተ ዝግጅታችን እዚህ ላይ ፈጽማል። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። እንግዲህ በመጪው ሳምንት በዚሁ ዝግጅት እንደተለመደው እንገናኛለን። አሁን ግን እናደርገው ከጥቂት ደቂቃዎች በኋላ የሳምንቱ መጨረሻ የአርብ የወቅታዊ ዜና ክፍለ ጊዜ ይቀርባል። ተከታተሉ። መልካም መጨረሻ ሳምንት።